ስሜ ሳሙኤል ዮብ ይባላለሁ የመጣሁት መጀመሪያ ከወንዶገነት ነው አሁን እዚያ ዋሳም ቤት አለኝ እና የመጣሁት እንዴ ደስ ብሎኝ ተዝናንቼ አይደለም ወገኖች አንድ ነገር ልንገራችሁ ባሪያው ሲናገር ምስክርነታችንን ማናምኗል የእግዚአብሔር ክንድ ለማን ተገልጧል ይላል እነት የእግዚአብሔር ክንድ ተገለጠው ሰው ምስክርነቱን ሊሰማ ይችላል እኔ መስከረም 25 ነው ገባሁት ገስታውስ ማናው ታች ለመጀመሪያ ጊዜ ብዙም ቦታ አልሄድም ነበር እንደ አዋሪያ ጋር ወንቱን ጋር አልሄድም ነበር አንድ አንድ ሲጨንቀኝ ተራራ ነው የምሄደው ና በጣም ግራ ገብቶኝ ያውና እዳ ነበር አንድ ባላብት ነበር እኔ ዳቦ ቤት አለኝ ዳቦ ሄሉ ውድ ሲሆን ክሳራ ውስጥ ገባን እግረ መንገድ ታመምኩ ታመመኝ ያዋሳ ለታከም እዚህ ቤት መጥቼ ያለው ልጆች እጅ ጥዬ ነው መጣሁት ያ ዱቀትም መቼም ገንዘብ ያዛችሁ ሰዎች ልታውቁት ይችላላችሁ እዳ ውስጥ ገባሁ እቁብ ጻፍ ነበርኩ 200 ሺህ ብር እዳ ሆነ ምክንያቱም ተሰርቶ ነው መከፈለውና ክሳራ ነበር በዛም ላይ ታመም ያለው አንድ ነገር ልንገራችሁ አይምሮ ሲታመም ከባድ ነው ሰውየው ባለሀብት ነው ምናልባት እግዚአብሔርን የመፈራ ሰው ነው በወንዶ ከነ ዙሪያ ሳን የማቆሰል ሰው የለም አሁንም እድመና እድልን እግዚአብሔር ያብዛለት ጎዶሎ ካለውን ፈጣሪ ይሙላለት ይሄ ሁሉ ችግር አለ አንድ ባለሀብት ነው እነን እንድል ሰብረኝ ይችላል እንኳን 93 ሺህ ብር የሱና 100 ማን ነው 50 ብር የሰው ዕዳ ካለ በጣም አስቸጋሪ ነው እነ ትውልድ አለ ተወንዶ ነው ሄጀ ኖርኩበት ነው ወንዶ ገነት በድህነት ነው ገባሁት በዛ ሀገር ነው እግዚአብሔር ያሳደገኝ ሰው ያደረገኝም ዳቦ ቤት ነድንጋይ ሲፈልጥ ነው ገባሁት ወደዛ ወንዶ ገነት ያገልጋይ ልጅ ነኝ እንደዛ ነው ያማረብኝ ሰው አይደለም ጦር ሰራዊት ነኝ ከወታደር ቤት ቆስዬ ነው መጣሁት ናጡረት አለኝ ከዛም ድንጋይ ፈልጥ 12 አመት ወንዶገነት ድንጋይ ፈልጫለሁ እንደዛው አይደለም ያ በኖርኩበት በተለወጥኩበት ሀገር ሰው በሆንኩበት ሀገር እግዚአብሔር ቤትና ንብረት ሰጥቶኝ ድርጅት በሰጠኝ ሀገር እንደገና ወደ እዳ ጨለመቀን አንድ ወንዶገነት ጓደኛችን ነበርና ኩላሊት ታሞ አንዱ ኩላሊት ንቅለ ተከላ ሊደረግለት ቀነ ቀጠሮ ተይዞለት ያለ አንድ ጓደኛው ደግሞ እስቲ እስራኤል ጋር እንሄድ ብሎት ይዞት ይመጣል ሲመጣ ኩላሊቱን ፈብሽዋለው ብሎታል አሁን ዘወዶ ሻሻማን ሲታዩ አንተ ምን ሆነ ነው ከየት ነው እንዴት ነው ለጌታ ሲማን ነው ደስ ያለው ሰው የሚያጨበጭብ ምናልባት መስክሮ ይሆናል ካዝዋልኩ ወይ አለ አንተ እንደ ከዳንከ እንደ ጭንቅላቴ እኮ የፈረሰ ነው ለሊት እንቅልፈለኝም ሰውየው ሊሰብረኝ ይችላል የዚህን ወት ታሪክ በገለጥላችሁ የእስራኤልን ያባሪያውን እስራኤልን እኔ በእውነት እሱን ላደንቀው አይደል አሁን በባጃጅ ላይ ከነጋር የነበሩ ከጥቁርዋ የመጡ ሰዎች አሉ ዝም ብሎ ተልኮ ስሙን ለማጥፋት የወጡ ተዘጋጁ እኔ ግን ነገርኩት አንተ አልኩት ከፈረሰ ጭንቅላት ያዳነኝ የእስራኤል አምላክ ነው እኔ በእዳ ተይዤ ነው መጣሁት እዚህ ጋር ሲመጣ ለጌታ ሲደስ ያለው ሰው ያጨበጨባ እና ከዛን በኋላ መስከረም 25 ፈርድልሃል እግዚአብሔር የምለው ቃል መጣ እሱን ተቀብዬ አልኩኝ እንደገና በጥቅምት 2 መጣን ይሄ ነገር ጣፈጠኝ ካሱ ነው ዞኝ የመጣው እግዚአብሔር እድሜውን ይባርከውና ይሄን ድልድ ያሳየኝ እሱ ነው ከዛ ሲመጣ መስጥቅምት 2 ገባው እዚ እታስነን በህዝብ አባዳ እንዴ በአደባባይ መጣው ህዝብ መካከለ 42 ሰዎችን መርጦ ይሁንና ሞት ቀድሞአችሁ ያለው እግዚአብሔር በቅጽበታዊ ኃይሉ መጥቶ ከሞት ታደጋችሁ ያመል ደምጽ መጥቷልና ብሎ በኔ መኪና ተዳላችሁ ምሳም ቢኖር እዛ ትበላላችሁ ቁርስ የለም አልፏልና አይጸለይላችኋል ተብለን 42 ሰዎች በመኪና መጣን በርግጥ ነው ምንም መለኝን ለኛል ከሳሽ ቤት አለኝ ንብረት አለኝ አዋሳ ቤት አለኝ ወንዶገነት ድርጅት አለኝ ትውልደ በአገሬ ባለተው ወንዶም ቤት አለኝ ሀብህና ክን ንብረት አለኝ ሰው ምንም አይደለም ምንም መለህም ከተከብላለህ እዚህ ሳይ ማክላንት ሞት ይፈልግ ማት ይሻል ያል ይለኛል ከሳሽ ጭንቅላቴ ይፈርስ ነበር እንግዲህ ሰው ዳይ ዞት የማያቅ ሰው ያቋል አሁን ከዛ መጣውና ጸለየልን ምሳም በላን ውሃ ጠጣን ቡና ጠጣን 42 ሰው በነጻ በልተን ተዝናንተን አይምሮ ተመልሶ ድኞ ወደ ቤት ገባው ከዛን በኋላ ምን ሆነ ታዳ ያ ኢዳውስ እንዴት ሆነ እቁብ አለቀ በ26 በ6ኛ በ3ኛው ወር አዲስ እቁብ ተጀመረ ጓደኛ ያለ አንድ ታደለም ይባል አብሮኛል እሱ ገንዘብ ያጅ ነው አይዞ ይከፈላል ይከፈላል እሱ እቁብ አልቆ እንደገና ከክሱ ከፍሎ አዲስ ጀመረን እዳው በዛው ተከፈለ የዛኛውስ የባለ ሀብቱ ያው አሪሙን
ወያለ በእግዚአብሔር ያከብረኛል አሁን በተልሽትና ልክፈል ይዳለብኝ እንዴት አደርጋለሁ አልኩ እዚህ ከርኩ በኋላ ነው ከተጸለየልኝ እንዴ ሌላ ይዳለ ወስ የኔ ነው አለ ያንተ ብቻ ነው አለኝ አልኩ አትሽተው አለ አትሽተው የነጋደ ባህሪው ነው ይወርቃል ይነሳል ስንት ሚሊዮን ብር ያለው ሰው ቤቱን መሸጠ ብትታገኝ ትከፍለዋለህ ባክህ ዝም በለዋለኛ ለጌታ ሲደስ ያለው ሰው ያጨበጭባል ኢየሱስ ክርስቶስ ጌታ ነው አጠገብ ያለውን ገፋርግና እዳ ተከፍለዋል በለውስ ቆይ 42 ሰው ምንም ወጪ የለም እዚህ ገብቶ ምንም የለም ሞት ተጠበቃችሁ በቅጽበታዊ ኃይል ዛሬ እግዚአብሔር አዳናችሁ ብሎ ነው እኔ በርግጥም ሞት ይታየኝ ነበር ምክንያቱም አላማይ ሞት ነው አግንቶ ማጣት ምናልባት የሚያቁ ሰዎች ሊኖሩ ይችላል ለዛ እንደገና አሁን በመጨረሻ እግዚአብሔር ረድቶኝ እዳ ተከፍሎ አዋሳ ዳቦ በሰርቻለሁ ለጌታ ሲደስ ያለው ሰው ደግሞ ያጨበጭባል ኢየሱስ ጌታ ነው ትናንትና በእዳ የሚሰቃይ ትናንትና ጭንቅላቱን የሚታመም አንድ ግለሰብ ሲመጣ ምስክርነት ሰምቼ ነው የመጣሁት አለ የሱ ዚቦታ እንዲመጣ ያደረገው የሰማው የወዳጁ ምስክርነት ነው ተፈውሷል ሁለት ኩላሊቱ የለም የተባለ ሰው ሐዋርያው ከጸለየለት በኋላ ሻሸመኔ ሄዶ ሲመረመር ምንም አይነት በሽታ የለበትም የሚባለውን ያንን ዜና ሰምቼ ለመጀመሪያ ጊዜ ነው ቸርች የመጣሁት አለ ከዛ በፊት መጥቼ አላቅም ሐዋርያው ገና ጉባኤ በገባ ሰዓት ትንቢት ተናገረ ጸለየና ከጉባኤው ውስጥ አንዱ ለሶስት ብሎ 42 ሰዎችን መረጠ ከተመረጡት ከ42 ሰዎች መካከል አንዱ ነኝ ቅድም እንደዚህ አለኝ እየመጣ መንገለ የገስታውስ ብር እንኳን በባል የለኝም አለ ሁሉ ነገር ኪሴ ባዶ ነው አለ ግን እግዚአብሔር አዋቂ ነው ብዬ መጣው ምንም ወጪ አላወጣው እዳይም ተከፈለ አሁን ሁሉ ነገር አልቆ የራሴን ዳቦ ቤት አዋሳ ምድር ላይ እግዚአብሔር ሰጥቶኛል ይያለ ነው ኢየሱስ ጌታ ነው የሷ ወንድም ግዳጅ መኪናው በድንገት ይሄዳል በሄደበት ለስድስት ወር ያክል መኪናው ዘው ጠፋ ተብሎ ይቀራል በጣም በተጨነቀችበት ጊዜ የሷ ጓደኛ ጓደገሳው ውስጥ ገባለች አንተ እንደዚህ አልክ መኪናው ይመለሳል አልካት ሮብ ጸለይክላት ሐሙስ ወደ ቤት መኪናው መጣ ያለች ነው ለጌታ ደስ ያለው ሰው ያጨበጨባል ይሄ ሰው ደግሞ እንደዚህ ላል ለ13 አመት ጠላል ያሳስር ከባድ የሆነ አዋጅ ከፊት ቃ ያለው አልከው ይሄን ትንቢት በተናገርክበት ወደ ቤቱ በሄደበት ጧት ከእንቅልፉ ሲነሳ በሩ ላይ የሞተሬስ አምጥተው አስቀመጡበት ምንም ባላደረገው መንገድ ያዙትና ወሰዱት አንተ ነህ የገደልከው ተባለ አንተ የተናገርከው ትንቢት ግን ያስታውስ ነበር ምን ለ13 አመት ጠላት ሊያወጣ ያለውን አዋጅ እግዚአብሔር ገልብጧል ያልከው ያ ትንቢት በኔ ላይ ተፈጸመ እኔ ሳልገባ ገዳዮቹ ገቡ እኔ በሰላም ወጥቻለሁ ይያለ ነው ለጌታ ደስ ያለው ሰው ያጨበጨባል እስቲ የዚህ ሰው ደግሞ ያስገረመኝ ከየት ይምጣ እንዴት ይምጣ አላቅም መብራት 1,600,000 ብር ቆጠረብ ተባልኩኝ 1,600,000 ብር ከየት ይሁን አላቅም እንግዲህ እንዳልከራከር ጉዳዩ የመንግስት ነው አለ በጣም ተጨነኩኝ ቤተሰቦቼ ለኔ እንዳይነግሩኝ ይሄንን ብር ቢሰማ ይወርቃል ይሞታል አሉኝ እኔ ግን በጣም በተጨነኩ ጊዜ ባለቀ ሰዓት ይሄንን ጉዳይ ሰማሁኝ አንተ ጋር መጣሁኝ እጄን መታከና አዋጁ ተገልብጧል አልከኝ 1,600,000 ብር ቀርቶ 2,000 ብር ብቻ ከፈልኩኝ ለጌታ ክብር ሲደስ ያለው ሰው እንዴ ለኛ ሊሄ ባለቤቴ በጣም ተሰቃይ ነበር ተጨነቅ ነበር የማህፀን እጢ ነበረባት አንተ ጋር መጣሁኝ ጸለይክላት ሄዳ ተመረመረች ዶክተሮች የት ገባ እስኪሉ ድረስ እጢው ጠፋ ያለ ነው ለጌታ ሲደስ ያለው ሰው ያጨበጨባ ኢየሱስ ጌታ ነው እቺቴ እንደዚህ ትላለች ለሶስት አመት ያክል ይሄ የምታዩን ብላቴና ይጥለው ነበር አንዳንዴ አፉን ይቆልፋል አንዳንዴ ጁኒየር ስራ ከዙ አይታወቅም ሮብሮም ነው ደግሞ የሚነሳበት ሮብሮም ግን የሚገርመው አንተ ጋር መጣውኝ አንተ ጸለይ ከዚህ በኋላ አዋጁ ተሰበረ አልክ ከዛን ቀን በኋላ ጥሎትም አያቅም መዘመር ጀምሯል ልጄ ተፈውሷል ያለች ነው ለጌታ እስቲ አዋሳዎች ደግማቸው አጨብጭቡ እስቲ ኢየሱስ ጌታ ነው እቺቴ ደግሞ እንዲህ ትላለች እዚህ ቤት ነው ከአጋንንት ስራት ነፃ የወጣሁት ሱስ ነበረብኝ ቅማለው ጠጣለው አጭሳለው አንተ ጸለይክልኝ ከዛን ቀን በኋላ ከውሃ ውጪ ጠጥቼ አላቅም ነፃ ወጥቻለሁ ያለች ነው
እጂ ሴት እንዲ ያለችኝ በጣም ይገርመኝ የተጸለየበት ውሃ ይዤ ወደ ቤት ይርኩኝ የተጸለየበት ውሃ ወደ ቤት ይዤ በሬ በራፍ ላይ ውሃውን ደፋውኝ ምን እንደሆነ አልታወቅም ሁሉ ጊዜ ያመኛል ቤቴ ይታመሳል ሰላማችንን ጣላት ይበላል ውሃውን ደፋውኛ ከዛሬ ጀምሮ የእስራኤል አምላክ ቤቴን ፈወሳልኩኝ ውሃውን ደፍቼ ወደ ቤት ገብቼ ወደ ውጪ ስመለስ ትልቅ ይሄን የሚያክል ዘንዶ በሬ ላይ ያገኘው ትልቅ እባብ ዘንዶ አገኘው ከዛ እንደዚህ አልኩኝ በጌታ በኢየሱስም በእስራኤል አምላክስም አስር ያለው እንዳትሄዳልኩኝ ሩጬ ባሌ ጠራውት ደብጅበው ባሌ ገደለው ያለች ነው ለጌታ ደስ ያለው ቆሞስ እንደገና ክብር ያመጣል እስቲ እልልታ ጨብጨባ ለጌታስ እስቲ ጩና ይችላል በሉ እስቲ ድገሙና ድንቁ ኢየሱስ በሉ እስቲ ድንቅ ያደርጋል በሉ እስቲ ዛሬ ለነሱ የሆነ ነው እናንተ ካመናችሁ የዛሬ ሳምንት ትልቅ ምስጋና ይዛችሁ ዝም ቤት መጣላችሁ አዋሳ ማይ ካላ አንድ ሰው ዘለው አሜን ይበለኛ በኢየሱስ ኢየሱስ ያደና ልጄን ይታመማል በጣም ይጮሃል እንደ አይምሮ በሽተኛ ነው የሚሆነው በጣም እጨነቅ ነበር በጣም ሰጋ ነበር አንተ ጋር መጣው ምንም ብዙ ቃል አልተናገርክም ከዛሬ ቀን ጀምሮ ልጅሽ ተፈወሰ አልከኝ ከዛን ጊዜ በኋላ የሚጮውም የለም የሚያመውም የለም ልጄን ነጻ ወጥቷል ያለች ነው ጌታን አክብሩላት እስቲ ሚገርም ነው ሁለተኛ እንደዚህ ያለችኝ በራይ መጣክና እግዚአብሔር አምላክ በዚህ 30 ቀን ውስጥ እስከ 30 ቤት ይሰጣቸዋል ብለ ትንቢት ተናገርክ ምንጩ አላቅም ቤት አለኝ ያለች ነው ተቀረሻ የሚገርመው አንተ ጋር ሲመጣ ሞልቶ ሳይሆን በትኖ ነው የመጣው 3 መኪና ነበረኝ አንድ ቤት ነበረኝ አንድ መሬት ነበረኝ አለ 3ቱ መኪና ተሸጠ አንዱን ቤት ተሸጠ ባዶ መሬቱም ተሸጠ ባዶ ሆኛ አንተ ጋር የለም ይያልኩ መጣው አንተ መጣና እንደዚህ አልከኝ እግዚአብሔር አምላክ ነገርን ይቀይራል የለምን ባለ ቀይራልከኝ የለም ባልኩበት አፌ አለ አልኩኝ አምኜ ሄድኩኝ ዝም ብለ ጌታን አገልግል እግዚአብሔር እንደገና ምርኮን ይመልሳል አልከኝ በሚያስገርም ሁኔታ እግዚአብሔር ከዛ ከወጣው በኋላ ምንም የለኝም ነበር አለ ከዜሮ ተነስቼ ሞተር ገዛውኝ ሞተሩን አመስግኜ ሳልጨርስ ይኸው የቤት ፕሮሰስ ጨርሻለሁ ይላል ነው የሚገርመው እንደዚህ ያለኝ አባ እነዚህን ሁሉ ቁልፎች አሳየኝና እንደዚህ ያለኝ ከዚህ በፊት ብዙ መኪኖች ብዙ ቤቶች ነበሩኝ አሁን እነዚህ ሁሉ ቁልፎች አለ አንዱ የመኪና ነው አንዱ የቤት ነው አንዱ የእንትን ነው ያልኩ ነው ያያስኩት በእምነት አለ እስካሁን ሁለቱ ሰርተዋል አንዱ ለሞተር ሆኗል አንዱ ለቤት ሆኗል